ሰዎች በፍቅር ግንኙነት ውስጥ አሊያም በትዳራቸው ላይ ለምን ይወሰልታሉ? ትዳርና ወስለትና አድሚያቸው እኩል ነው። አንዳቸው የሌላኛቸው ታላቅ ወይንም ታናሽ አይደሉም። እርስ በእርስ የሚዋደዱ አይመስሉም፣ ግን አይለያዩ። ለአንዳንዶቹ ወስለትና አንሶላ መጋፈፍን ይጨምራል፣ ለሌሎች ደግሞ መላከፍ በራሱ የወስለትና መግቢያ በር ነው። በትዳር ላይ መወስለት ትዳር የሚባለው ተቋም ከተጀመረበት ጊዜ አንስቶ አብሮ የኖረ ጉዳይ ነው በማለት የምትናገረው የወሲብና የፍቅር ጉዳይ አማካሪዋ ኤስተር ፓለር ናት። ከትዳር ውጪ የሚደረጉ የወሲብ ግንኙነቶች ላይ መጽሐፎችን ያሳተመችው ኤስተር በተለያዩ ማህበራዊ መድረኮችና ድረገጾች ላይ ንግግሮችን ታደርጋለች። ሰዎች በትዳራቸው ወይም በፍቅር ግንኙነታቸው ላይ ለምን ይወሰልታሉ የሚለውን ጥያቄ ከማየታችን በፊት አንድ ሰው ወሰለተ የሚባለው ምን ሲፈጸም ነው የሚለውን እንፈትሽ። መወስለት ምንድነው? እንዳልክ አሰፋ የስነ ልቦና ባለሙያና የእርቅ ማዕድ የስነ ልቦና ማዕከል መስራች ነው። እንዳልክ እንደሚለው የፍቅር ግንኙነትም ሆነ ትዳር አንዳቸው ለሌላኛው ለመታመን ተግባብተው የሚመሰርቱት ግንኙነት ነው። ይህ ቃል ወይንም ስምምነት ግልጽና የሚታወቅ ነው። በተለይ ትዳር ሲሆን በአካል፣ በስሜት፣ በኢኮኖሚ ወይም በገንዘብ፣ በዓላማ እንዲሁም በመንፈሳዊ አንድነት ለመኖር እንዲሁም ሰጥቶ ለመቀበል የሚደረግ ቃል ኪዳን ነው ይላል። በዚህ ቃል ወይንም ስምምነት ላይ ሌላ አካል እንዲገባበት ከፈቀድን ይህ ወስለትና ነው በማለት ይገልጻል። ወሲብ መፈጸምን ጨምሮ በስሜት ከሌላ ሰው ጋር ግንኙነት መኖር ወስለት ነው። ይሁን እንጂ በህይወታችን የሚመጡ ሰዎችን ማየት ማድነቅ ችግር አይደለም። ችግሩ የሚመጣው እነዚያን ሰዎች ለወሲብ ከተመኘንና የራሳችን ለማድረግ መንገድ ስንፈልግ ነው ይላል እንዳልክ። ኤስተር በትዳር ላይ መወስለት በዓለም ህዝብ ዘንድ የተከለከለ ነገር ግን በሁሉም ባህልና ማህበረሰብ ውስጥ ከመተግበር ያልቀረ ነገር ነው ትላለች። እንደ ኤስተር ከሆነ በሰው ልጆች ታሪክ ውስጥ ወንዶች ሲወሰልቱና ሴቶች ሲወሰልቱ የሚከፍሉት ዋጋ የተለያየ ነው ትላለች። ወሲብ ለወንዶች የሚኮሩበት ጉዳይ ሲሆን፣ ለሴቶች ግን የሚደብቁትና እንዳልተፈጠረ ቆጥረው የሚያወሩት ጉዳይ ነው። አሁን ባለንበት ጊዜ ግን ለውስልትና አንድ ወጥ ትርጉም መስጠት በጣም አስቸጋሪ መሆኑን ኤስተር ታነሳለች። ምክንያቱም ወሲብ ቀስቃሽ የሆኑ አጫጭር መልእክቶችን በስልክ መላላክ፣ የወሲብ ቪዲዮዎችን መመልከት፣ በድብቅ የፍቅር አገናኝ መተግበሪያዎችን መጠቀም በአካል ወሲብን ከመፈጸም በተጨማሪ እየተለመዱ የመጡ ጉዳዮች ስለሆኑ ነው። ኤስተር ለውስልትና ከሰጠቻቸው ብያኔዎች አንዱ የሚከተሉትን ጉዳዮች ይይዛል። የድብቅ ግንኙነት ከፍቅር አጋር የማያገኙትን ወይም የማይጠይቁትን የወሲብ ባህሪ የሚያገኙበት ስፍራ መፈለግና መምረጥ ወስልትና ነው ትላለች። አንዳንድ ቀንማ ይሻላል ውሽማ ለምን? የስነ ልቦና ባለሙያው እንዳልክ እንደሚለው ከሆነ ሰዎች ወስልትናን ከልጅነታቸው ጀምሮ በማህበረሰብ ውስጥ እየተማሩ የሚያድጉት እንዲሁም ልክ እንደሆኑ ሊያስቡ የሚችሉት ጉዳይ ነው። በማህበረሰብ ውስጥ እንደ አርአያ የሚታዩ ሰዎች የጭን ገረድ፣ ቅምጥ፣ ውሽማ እያሉ በትዳራቸው ላይ መሄድን እንደሚያኮራ ጉዳይ ሲወራ የሰሙ ማደግ በአዋቂነት ህይወታቸው መወስለትን እንደ ጀብዱ እንዲቆጥሩትና እንዲተገብሩት ምክንያት ሊሆን ይችላል። ይህ ጉዳይ የሚከሰትበት የተለያዩ ምክንያቶች ቢኖሩም የምናገባው አሊያም የፍቅር ግንኙነት ያለን ሰው በቁሳዊ ጥቅም ላይ የተመሰረተ ከሆነና የሚያስተሳስር ስሜት ከሌለው ጤናማ ግንኙነት እንዳይኖር ከማድረግ በላይ ለውስልትና ሊያጋለጥ እንደሚችል እንዳልክ ያብራራል። በተለይ ደግሞ ያገባነው ሰው ራሳችን ያልመረጥነው ከሆነ ሌላው ውስልትና ሊያመጣ የሚችል ጉዳይ ነው። ሌሎችም ከሰው ሰው ሊለያዩ የሚችሉ በርካታ ምክንያቶች ሊኖሩ ይችላሉ በማለት ይገልጻል። ኤስተር ግን በዚህ ጉዳይ ላይ አንድ መሰረታዊ ጉዳይ ትጠይቃለች።
በተዳራቸው ደስተኛ የሆኑ ሰዎችና የፍቅር ግንኙነታቸው የፍቅር ህይወታቸው እንከን የሌለበት እንኳን ሳይቀሩ ለምን ይወሰልታሉ? ኤስተር እንደምትለው ለመከረ እርሷ ጋር ከመይመጡ ሰዎች አብዛኞቹ ለፍቅረኛ በመታመን የሚያምኑ ነገር ግን እምነታቸውንና ተግባራቸውን ማጣመርና ማስተረቅ የሚቸገሩ ናቸው። ለአስርታት ለተዳራቸው ታማኝ የሆኑ ሰዎች የሚወዱትን ሰው እንደሚያጡ ያወቁ ለቀጥበት ደስታ ማለፍ የሌለባቸውን መስመር የሚጥሱት ለምንድን ነው ስትል ትጠይቃለች። ወስለተና የክህደት ተግባር የሚፈጸመበት ተግባር ቢሆንም በውስጡ ግን ነጻነት የስሜት መተሳሰብና ትዳር በመያዝ ያጣነውን ነገር ለማግኘት የምንጣጣርበት ነው በማለት ትገልጻለች። መወስለት ስህተት ወይስ ምርጫ? የስነ ልቦና ባለሙያዎች በተግባራችን ሁሉ ውስጥ ምርጫ አለ ይላሉ። እንዴት? እንዳልክ ይህንን ጉዳይ ሲያብራራ አእምሯችን በመክንያትና በስሜት የሚሰራ ክፍል እንዳለው በመግለጽ ነው። ስለዚህ አንድን ነገር ስንፈጽም ጉዳዩን ደምሮና ቀንሶ በጎና ክፉን የሚነግረን የአእምሮ ክፍል፣ በሌላ በኩል ደግሞ ውስልትናን ጨምሮ ፍቅር፣ ቅናትንና ስሜትን የሚገዛ አእምሮ ክፍል አለን። ስለዚህ በመክንያት የሚያምነውን ማንነታችንን አሸንፈን እንደዚህ አይነት ውስልትናን የመሰለ ተግባርን ስንፈጽም ስህተት ሳይሆን የራሳችን ምርጫ ነው ይላል። ኤስተር በበኩሏ የሰው ልጅ የተከለከለውን ነገር የመፈለግ በድብቅ የሚከወን ነገርን የመሻት ስነ ልቦና እንዳለው ታብራራለች። አንድ ሰው ውሽማ ይዞ በግልጽ ማሳየት ስለማይችል የተከለከለ ነገር ስለሆነ እንዲሁም የማይቋጭ ጉዳይ በመሆኑ የራሱ ሊያደርገው የማይችለውን ነገር ደጋግሞ እንዲፈልግ ያደርገዋል ስትልም ታክላለች። ለተወሰለተባቸው ሰዎች መፍትሄው ምንድን ነው? ኤስተር እንደምትለው መወስለት በፍቅር አሊያም በትዳር አጋር ላይ የሚያደርሰው የስሜትና የስነ ልቦና ስብራት እንዲሁ በቀላሉ ቸል የማይባል ነው። እንዳልክ በበኩሉ የተከዳው አካል ወይም ወስለትና የተፈጸመበት ግለሰብ ፍቅርን እንደተነፈገ የራሱ የሆነ ነገር እንደተነጠቀና ዋጋ የሰጠው ነገር ሁሉ እንደረከሰበት ይስማዋል ሲል ስሜቱን ይገልጻል። አክሎ ቃል ኪዳን ሲጣስ ልባቦ ይሰበራል። እናም ማንም ሰው የተሰበረ ልብ የሚስማውን ስሜት በቀላሉ ሊረዳው አይችልም። ይህ ያለ መፈለግ በሌላ የመቀየር ስሜት ደግሞ ማህበራዊና ኢኮኖሚያዊ ህይወትን የበለጠ ያወሳስቡታል ይላል። ያኔ ልክ ለታመመ የአካላችን ክፍል ህክምና ለማግኘት እንደምንሄደው ሁሉ ለተሰበረ ልባችንም መድኃኒት ፍለጋ ግራ ቀኛችንን ማማተር እንደሚያስፈልግና ባለሙያ ማማከር ተገቢ መሆኑን እንዳልክ ይጠቁማል። ኤስተር በበኩሏ የፍቅር ግንኙነት አሊያም የትዳር መቃብሩ የውስልትና ደጃፍ ነው ትላለች። አንዳንዶች በትዳራቸው ላይ ለምን እንደሚወሰልቱ ሲጠየቁ በግንኙነት ውስጥ ያጡትን ፍለጋ እንደሆነ እንደሚናገሩ ኤስተር ታስታውሳለች። አንድ ሰው መወስለቱ በታወቀ ጊዜ ላጠፋው ጥፋት በግልጽ ይቅርታ መጠየቅ ግን ቀዳሚው ነገር መሆን እንዳለበት ትመክራለች። ይህ የሚሆነው ይቅርታ የሚሰጥ አካል ከተገኘ ብቻ ነው። ካልሆነ በዚህ ግንኙነት ውስጥ መቀጠል አካላዊና ስነ ልቦናዊ ጉዳቶች አሉት ብሎ ለማቋረጥ የሚወሰን ሊኖር ይችላል። ጥንዶች አሊያም የፍቅር አጋሮች ግን ውስልትና የግንኙነታቸውን በር አንኳኩቶ ሲመጣ የሚወስኑት ውሳኔ ቀድመው ከሚያስቡት የተለየ ሊሆን ይችላል። የፍቅር አጋሬ በእኔ ላይ ከሄደ እለየዋለሁ የሚሉ ጥንዶች እውነታውን ሲጋፈጡ ያንን ማድረግ አቅቷቸው ታይተዋል። አንዳንዴ የትዳር ግንኙነት ማብቂያ ነው፣ ሁሌ ግን አይደለም ትላለች ኤስተር። ሁለቱም ባለሙያዎች እንደሚስማሙት ምንም እንኳ ስለ ውስልትና አስቀድሞ ለማውራት ምቹ ሁኔታ ባይኖርም ውስልትና በአንድም በሌላም መልኩ ቢሆን የትዳር አሊያም የፍቅር አጋሮችን ማጋጠሙ አይቀርም። ኤስተር ከወሰለቱት ሰው ጋር የቀደመ ትዳራቸውን አፍርሰው ጎጆ የሚቀልሱ እንደሚኖሩ ገጠመኞቿን በማንሳት ትጠቅሳለች። እንዳልክ ደግሞ መገናኛ ብዙሃን አስቀድሞ በዚህ ጉዳይ ላይ ውይይት በማድረግ
ማህበረሰቡን ማስተማር ቢችሉ ችግሩን ለመፍታት እንኳን ባይረዳ ግንዛቤ መፍጠር ይችላል።